በዳውን ሲንድሮም የጤና ችግር ላይ የሚሰራው ዲቦራ ፋውንዴሽን በቅርቡ በአዲስ አበባ አስደረኩት ባለው ጥናት በከተማዋ ከተወለዱ 10000 ህጻናት ከ5.5% በላይ የሚሆኑት ከችግሩ ጋር መወለዳቸውን ለማወቅ ችያለው ብሏል። ዲቦራ ፋውንዴሽን በመዲናዋ በሚገኙ 19 ያክል ሆስፒታሎች ላይ ያስጠናውት ነው ያለውን ጥናት ይፋ ያደረገው የዳውን ሲንድሮም የግንዛቤ ማስጨበጫ ወርን አስመልክቶ ለ150 ከችግሩ ጋር ለተወለዱ ህጻናት ከአንገት በላይ ምርመራና ህክምና ባደረገበት ወቅት ነው። የኦክቶበር የዳውን ሲንድሮም አዌርነስ ማንት ነው፣ የግንዛቤ ማስጨበጫ ወር ነው እና በዚህ ወር ውስጥ የተለያዩ ህጻናትኛ ፋውንዴሽናችን ሬጅስተር የተደረጉ ህጻናትን የተለያዩ አይነት የጤና ችግሮች ሊያጋጥሟቸው ስለሚችሉ እነሱ ችግሮች አሉ ወይ የሉም ወይ የሚለውን ለማየት የኢኤንቲ ከዛን ደግሞ የኦፕታ የአይንና የካንገት በላይ ኢቨንት አዘጋጅተን ነው። 150 ህጻናት አሉ እስከነ ቤተሰቦቻቸው። በዚህ ሪሰርች ላይ ያገኘነው በብዛት ቁጥሩ በጣም ያነሰ ሆነ። አይ ቲንክ ኢት ዋዝ 5.4% ፐር 10000 ህጻናት ኒውቦርንስ ነው ያየነው። ለምንድን ነው ቁጥሩ አነስ ያለው? አንዳንዴ የዳታቤዝ ችግር ነው። ፋይሊንግ ሲስተሞቻችን በደንብ እነዚህን ህጻናት ትራክ አያደርጉም። ቤተሰቦችም ደግሞ አውጥተው በደንብ ልጆቻቸውን ሬጅስተር አያስደርጉም። ከዛን ደግሞ እነዚህ ህጻናት በዳይግኖስ የሚደረጉት በ14ኛ ወራቸው ነው ከተወለዱ። በጣም ሌት ነው። በብዛት በ7ኛ ወራቸው እንዲሁም የሚሞቱም ልጆች አሉ። ዌይቲንግ ሊስት ላይ ያሉ በጣም በልብ ክፍተት የሚወለዱ ህጻናት አሉ እና እኛ በ14ኛ ወር ከሆነ ኦን አቨሬጅ እነዚህን ልጆች አሴስ የምናደርገው 7ኛ ወር ላይ ቢሞቱ ሬጅስተር አይደረጉም ማለት ነው። ዳውን ሲንድሮም ያለባቸው ህጻናት ልጆች ከአንገት በላይ የሆኑ የአይንና የጆሮ ጤና ችግሮች እንደሚገጥማቸው በዚሁ ጊዜ የተገለጸ ሲሆን መሰል ችግር ለሚገጥማቸው ልጆችም የበለጠ ትኩረት ማድረግ እንደሚገባም ተነስተዋል። በተለይ ወደ ትምህርት ቤት የሚገቡ የዳውን ሲንድሮም ችግር ያለባቸው ልጆች የአይንና የጆሮ ጤንነታቸው በምርመራ መታወቅ እንዳለበት ተጠቁሞ ለነሱ ተስማሚ የሆኑ አጋዥ ቁሳቁሶችን ሊጠቀሙ እንደሚገባም ተመላክቷል። ከዳውን ሲንድሮም ጋር የሚወለዱ ህጻናት የተለያዩ ጤና እክሎች አብረው ይወለዳሉ። ከነዚህ አንደኛው የአይን ችግር ያጋጥማቸዋል። ሶ ካታራክት የሚባል በሽታ ይዛቸዋል። ብዙ የተለያየ ነገር ይኖራቸዋል። ከዛ በተጨማሪ ደግሞ ከአንገት በላይ የጆሮም ችግሮች ይኖራቸዋል። ሶ ጆሮ ችግር የምንላቸው ይሄ ተደጋጋሚ የሆነ የጆሮ ኢንፌክሽን ያጋጥማቸው ይችላል። ኦር የጆሮ መስማት መሳን ሊደርስ ይችላል እዛ ድረስ። ስለዚህ በየጊዜው የሆነ ለረጅም ጊዜ የሚደረግ የአንገት በላይና የአይን ምርመራ ማድረግ ያስፈልጋቸዋል፣ በተለያየ ኢንተርቫል ማለት ነው።